thank ጤና ይስጥልን ተመልካቾቻችን የእናንተ እውነተኛ ድምጽ በሆነው አስራት ቴሌቪዥን አስራት እንግዳን መከታተል ጀምራቸዋል በዛሬው ዝግጅታችን በአዲስ አበባ ዩኒቨርሲቲ በመምህርነት የሚያገለግል ከዚህ በተጨማሪም ደግሞ በተማሪዎች የአመለካከት ለውጥ ላይ የሚሰራ ባለ ባለህልም የተሰኘ የውይይት መድረክ ያዘጋጀ እንግዳ ይዘንላችሁ ቀርበናል እንግዳችን አብርሃም እንዳለው ይባላል እንኳን ደና መጣ ከባለህልም በተጨማሪ አሁን አሁን በዩኒቨርሲቲዎች አካባቢ በተደጋጋሚ እየታየ ያለ ችግር አለ ወይም ደግሞ ግጭት ልንለውም እንችላለን ይህንንን በተመለከተ መፍትሄ ውስጥ ደግሞ ምንድነው በሚለው ላይ እንዲሁም ደግሞ ያንተ የውይይት መድረክ ይህንን ችግር በምን መልኩ ይቀርፋል በሚሉ ጉዳዮች ላይ ውይይት እናደርጋለን ወደ መጀመሪያ ጥያቄ ሲሄድ በኢትዮጵያ ታሪክ በተለይም ደግሞ በፖለቲካ ታሪክ ውስጥ የተማሪዎች ተሳትፎ ወይም ደግሞ የተማሪዎች እንቅስቃሴ እንዴት ይታያል በጣም ጥሩ እንግዲህ ከሌላው ህብረተሰብ በተለየ ተማሪው ለዘመናዊነትም ለዓለምም ያለው የመጋለጥ ነገሩ ሰፋ ያለ ስለሆነ ብዙ ነገሮች ከተማሪ ይጠበቃሉ አንድ የገጠር ማህበረሰብ ውስጥ ከሚኖር ሰው ይልቅ ወደ ከተማ ሄዶ ትምህርትን እየተማሪ ያለ ተማሪ ማህበረሰብ ላይ ሊመጡ የሚችሉ ለውጦችን የማየት የመመራመር የማወቅ እድል ስላለው በኢትዮጵያ ታሪክም እንግዲህ በተለያየ ዘመን እንደምናውቀው ተማሪዎች ብዙ እንቅስቃሴዎችን ያነሱ ነበረ ከብሔርተኝነትም ጋር የተያያዘ ሌሎችም ጉዳዮች ወይ ማህበረሰቡ ተጨቁኗል ወይ ማደግ አለብን የሚሉ በተለይ በዩኒቨርሲቲ አካባቢ እንዲሁም እኔ በምሰራበት በአዲስ አበባ ዩኒቨርሲቲ በተለያየ ዘመን አሁንም በታሪክም የተማሪዎች አመፅ የተባለ የሚገለጸው የተማሪዎች የተለያየ እንቅስቃሴ ያደርጉ ነበረ እሱ ብቻ አይደለም አለምም ላይ ብዙ ተማሪዎች ከኢትዮጵያም ውጭ ያደጉ ሀገራትም ላይ ተማሪዎች የተለያየ እንቅስቃሴ ያደርጋሉ አንዳንዴ ኔጌቲቭ ሳይዱን ብቻም ሳይሆን ምርምሮቹን በመስራት ሀገራቸውን ኢምፓወር በማድረግ በመጠየቅ እንደዚህ አይነት ሚና አላቸው እና ትልቅ ሪሶርስ ናቸው ለሀገርም ትልቅ ሀብት ናቸው ተማሪዎች ቀድመው ብዙ ነገሮችን ማየት ይችላሉ ስለዚህ በኢትዮጵያም ታሪክ ውስጥ ተማሪዎች አስተዋጽኦ ትልቅ ነበረ እስቲ አሁን ለምሳሌ የቀደማዊ ኃይል ስላሴ ወደ ስልጣን ከመጡ በኋላ በብዛት ነው ጎልቶ የወጣው የተማሪዎች እንቅስቃሴ ና ያንን እንቅስቃሴ ያንን ይዟቸው የተነሱ ጥያቄዎች በወቅቱ ማህበረሰቡ ማይደፍራቸው ነበሩ ግን ደግሞ መቀረፍ የነበረባቸው ችግሮች ናቸው የዛን ጊዜን የተማሪዎችን እንቅስቃሴ ወይም ደግሞ የተቃውሞ እንቅስቃሴ አሁን ላይ ካለው ጋር ሲተያይ እንዴት ትገልጸዋለ በጣም ጥሩ እንግዲህ በእድሜም ትንሽ አነስ ያልኩ እንደመሆኑ መጠን በታሪክም ያን ያክል የጠለቀ እውቀት የለኝም ነገር ግን ለምን መጣ አሁን የተማሪዎች በተለያየ ጉዳይ ላይ ጥያቄ ማንሳት ለምን ጀመሩ ብለን ስናስብ ኤክስፖር ነው ይህ ለሆነ ለኤክስተርናል አለም መጋለጥ ወይም ንክኪ መኖር አንድ ሰው የሚኖርበት ማህበረሰብ መንደር ውስጥ ኖሮ ከሞተ ያን ያክል ውጩ ላይ ምን እንዳለ አያውቅም ነገር ግን ለዘመናዊ ትምህርት እየመጣ ሲሄድ አለም ላይ ምን እንዳለ ማስተዋል ሲጀምር እና የእሱን ህዝብ ነባራዊ ሁኔታ ደግሞ ሲያስተውል ልዩነት ያያል ስለዚህ ለምን ብሎ መጠየቅ ይጀምራል እና ቀዳማዊ ለስላሴ ጊዜም ተማሪዎች እየተላኩ ይማሩ ነበረ ስለዚህ ተምረው ሲመጡ ያያሉ ሁኔታውን ህዝቢም ሀገር ውስጥ በዩኒቨርሲቲ ሲማሩ ከሌላው መጽሀፍትን ያነባሉ የተለያዩ ሪሶርሶችን ያዩ የሌላውን አለምና የእኛን ጋፑን ያዩታል ስለዚህ ጥያቄ መጠየቅ ይጀምራሉ ና በዛ ዘመን የነበረው ጥያቄ ይመስለኛል ማደግ አለብን እንደዚህ አይነት አስተዳደር ጥሩ አይደለም ህዝባችንን ኢምፓወር ማድረግ አለብን ገበሬው ጥሩ ላይፍ ይገባዋል እንደዚህ ብቻ አገርን የሚያሳድጉ አይነት ጥያቄዎች እንደነበሩ ነው ማስበውም በማቀው ልክም ያን ነው ማስበው ስለዚህ ይህንን ያንን የተማሪዎችን እንቅስቃሴ ወይም የተማሪዎችን ተቃውሞ አሁን በየካምፓሶች ከሚታየው ግጭት ጋር ወይም ከተቃውሞም ልንለው እንችላለን እንዴት ታስተያየዋለን ጥሩ ነው እንግዲህ በዛን ዘመን የነበረው የተማሪዎች ተቃውሞ ግልጽ የሆነ ምክንያት አለው የሚታይ ምክንያት በዛ ዘመን ዓመፅ ሲያነሳ የነበረን ተማሪ ሄደሽ ብትጠይቂው ለምንድን ነው ብትው ይነግርሻል እንደዚህ መሆን ስላለበት ነው ይላል ያአሁኑን ግን ሄደሽ ብታናግሪው ምን ሊል እንደሚችል ግራ ይገባኛል ዝ አርቲኩሌት የተደረገ በደንብ የታወቀ ግልጽ ምክንያቱ አይታወቅም ለመፍታትም እኳ አስቸጋሪ ያደረገው እሱ ነው የሆነ ነገር የፈለገን ሰው ስሰጩ ያቆማል ግናው ምንድን ነው የሚፈልጉት ያመፁ ምክንያት ስሩ ምንድን ነው የሚለውን ሪሊ ማወቅ ሁሉ የተቻለ አይመስለኝም ድሮ ግን ጥያቄ ነበረ የሚጠይቁትም ከአለም እኩል መሆን አለብን ብለው ሊጠይቁ ይችላሉ በምን በቴክኖሎጂ በትምህርት በአስተዳደር በመሳሰሉት ነገሮች ስለዚህ ያ ምክንያቱ ነው ማለት ነው አሁን ስልጣን ላይ ባለው መንግስት ጋር ስንመጣ የከፍተኛ የትምህርት ተቋማት ወይም ደግሞ በዩኒቨርሲቲ የሚማሩ ተማሪዎች ለመንግስት እንደ ስጋት የሚታዩ ናቸው ወይስ መንግስት ለፖለቲካ ፍጆታ የሚያወላቸው ናቸው አሁን ላይ ያሉ ተማሪዎችን እንዴት መገምገም ይቻላል በጣም ጥሩ እንግዲህ የአንድ ሀገር መንግስት ፖሊሲ ቀርጾ የተለያዩ ስራዎችን ለመስራት የተረጋጋ ሁኔታ ይፈልጋል በየቦታው የተለያዩ ነገሮች በተነሱ ቁጥር አመጾች ለዛ ሌላ ኤነርጂ ትፈልጊያለሽ ማለት ለሌላ የምታዊውን ነገር ሪሶርስ በየጊዜው የሚፈነዱ ነገሮችን ለማከም ሪሶርስ ይባክናል ስለዚህ የተረጋጋ ነገር መኖር መንግስት በደንብ ስራውን እንዲሰራ ያግዛል በየቦታው ችግር ሲፈጠር ግን ለዛ ችግር ምላሽ በመስጠት ነው የሚጠመደውና ስለ ነገ እያሰቡ ትልቅ ነገር ለመስራት ያለውን ጊዜና ኤነርጂ ይወስዳል ብዬ ያስባለሁ ና አሁ ፈተና ነው ለመንግስት ምክንያቱም እያመጸ ያለው ጉዳት እየደረሰበት ያለው መንግስት ሲያልፍ ነገ የሚተካውን ጀኔሬሽን ነው እያጣን ያለ ነው እና በዚህ ሂደት ደግሞ ከመሞትም ከመጎዳትም ከዛም ባለፈ ጊዜው እየባከነ ነው አንድ ተማሪ ከተወለደበት እድሜ ጀምሮ አድጎ ቁም ነገር የሚሰራበትን ጊዜ ወደ ኋላ እያስቀረ ነው ነው ማለት ነው ስለዚህ ለመንግስት አሁን ላለው ስራም አስቸጋሪ ነው ለወደፊት ለምትመጣው ሀገርም በጣም ፈተና ነው የሚሆነው እና በዛ ደረጃ ነው የምረዳው እንደው አሁን ላይ ከፍተኛ የትምህርት ተቋማት የግጭት ማዕከል እንዲሆኑ ያደረጋቸው ነገር ምንድን ነው ትላለህ እሱ ነው እንግዲህ አሁንም በዝርዝር ወደ እኔ ጉዳይ ስንገባ የምናውራው እሱን ነው ለዛ ነው እኔ ምክንያቱም ብዙ ጊዜ እያሰብኩ ማግኘት አልቻልኩም ለምንድ ነው አንድ ተማሪ ወደዚህ አይነ ነገር ውስጥ የሚገባው ብዬ ሳስብ የተገለጠልኝ አንድ ጉዳይ ያ ተማሪ የግል የሚለው የሚገዛለት ጠዋት ማታ የሚያስበው ህልም የለውም ማለት ነው የት ነው የሚደርሰው ለምንድ ነው የሚማረው ለምን ዩኒቨርሲቲ ገባ የሚለው ብዙ ለምን ጥያቄዎችን ስላልመለሰ ነው ብዬ ነው ማስበው የተነሳበት ወይም በየቦታው በዩኒቨርሲቲው የሚነሳው ችግር ምንጩ ምንድን ነው ካልሽ ግን ይሄ እንግዲህ ሌሎች ወይ በዘርፉ ያጠኑ ወይ ለመንግስት ቅርቢ ሆን ወይ ራሱ መንግስት የሚደርሰው መረጃ ካለ በዛ ቢናገረው ይሻላል እንጂ በመሰለኝ ይሄ ነው ምክንያቱ እያልኩ ብዙም ባለና ደስ ይለኛል እሺ ወደ አንተ ፕሮጀክት ባለ ህልም የተማሪዎች የአመለካከት ላይ ለውጥ እንዲመጣ ወይም እንዳጠቃላይ ደግሞ ስናየው በማህበረሰብ ላይ ለውጥ የሚያመጣ የውይይት መድረክ ለማዘጋጀት ያነሳሳ ነገር ወይም ደግሞ ምክንያት የሆነት ነገር ምንድን ነው በጣም ጥሩ በአጭሩ ስጥ ባለው ሂደት ለመነካካት ሞክረናል ግን እኔ የጀመርኩት ከአፍሪካ ነባራዊ ሁኔታ ነው አፍሪካን ውሰጅ ና በተለይ ማዕከላዊ አፍሪካ ሌሎቹም ሀገሮች አፍሪካ እንግዲህ በድህነት የምትጠቀስ አህጉር ነች ግን ድሃ ያደረጋት ምንድን ነው ነዳጅ የላትም ወርቅ የላትም የማዕድናት ሪሶርስ የሉም ሰው የለም ምንድን ነው የጎደለው ሚሲንግ ኤለመንት ይባላል ካለው ነገር ውስጥ ምንድን ነው የጎደለው ብዬ ሳስብ ሪሶርስ አለ የመሬት ውስጥም ሪሶርስ አለ ከመሬት በላይም አለ ሰውም አለ ከሌላው ሀገር ምንም የተለየ ነገር ላይ አልቻልኩም ሶ ችግሩ ምንድን ነው ችግሩ ያለውን ሪሶርስ የማህበረሰቡን ህይወት ሊቀይር ወደሚችል ነገር ያለመቀየር ነው እዛ ላይ ነዳጅ እየፈሰሰ ወርቅ ከመሬት እየታፈሰ ያን ወርቅ ሊጠቅም ወደሚችል የሚቀይር አምሮ ከሌለ ውሃውም ወርቁም ነዳጁም ሲፈስ ይኖራል እኛም እስከ ችግራችን እንቆያለን ማለት ነው እንግዲህ ይሄን ሪሶርስ ህዝቡን ሊጠቅም ወደሚችል ነገር የሚቀይረው ብዬ ያሰብኩት ደግሞ ወደ ትምህርት አካባቢ ያለ ወጣቱ ማህበረሰብ ነው ፓርቲኩላር የዩኒቨርሲቲ አካባቢ ያለ ሰው ማለት ነው ሌላውም በየድርሻው አስተዋጽኦ ይኖረዋል ግን ወጣቱ ከወጣቱ ስል ደግሞ ዩኒቨርሲቲ አካባቢ ወደ ትምህርትና ምርምር ያደላ ሰው ነው ያለው እና ይሄን አገሪቱ ወይም አፍሪካ ራሱ ያላትን ሪሶርስ መቀየር መቻል አለበት ወደሚጠቅም ነገር ስለዚህ ለምንድን ነው በየለቱ ግጭት አፍሪካ ብዙ ሀገሮች ማዕከላዊ አፍሪካ እርስ በርስ እየተጋጩ ነው ሪሶርሱ ማንም የሚነካው የለም ግን ያን ሪሶርስ ፖዚቲቭሊ ኮንቨርት ቢያደረጉት ጥሩና ማህበረሰቡ የሚያድግ ነበር ማለት ነው በሀገራችን ተመሳሳይ ነው ምንድን ነው የጎደለን አየሩ ነው ውሃው ነው ሰው ነው ምን የጎደለን ነገር እኛ እርስ በርስን እናታረክ አየሩም ውሃውም አፈሩም እንዳለ ነው ስቲል ምንም ሳንጠቀምበት ወይም ደግሞ አፕግሬድ ሳናረገው ስለዚህ ያን ሪሶርስ መጠቀም የሚችል ጀኔሬሽን መፍጠር አለብን ካለዚያ ቪሽየ ሰርክል ሁሌ ድህነት ሁሌ ችግር ሁሌ ጦርነት ሁሌ ረሃብ የሚቀጥለው የሚቀጥለውእና ያን ሪሶርስ መጠቀም አለብን ነው እንግዲህ መነሻዬ ከሱ ጎን ግን ደግሞ ብዙ ምክንያቶች አሉኝ ለምሳሌ ለምንድን ነው የዩኒቨርሲቲ ወጣቶች ላይ ብቻ ትኩረት ያደረግኩት ማለት ለወደፊቱ በኋላ እናነሰዋለን ብዙ የማህበረሰብ ክፍል እንደሚያደርስ ነው ማምነው ይሄ ፕሮግራም ግን ለምንድን ነው ዩኒቨርሲቲ ላይ ያተኮርኩት ዩኒቨርሲቲ ላይ ያተኮርኩት አንዱ ምክንያት ወቅታዊ ችግሮች በዩኒቨርሲቲዎች ላይ እየታዩ ነው ዩኒቨርሲቲዎች ከምርምር ከማህበረሰብ አገልግሎትና ከማስተማር ባለፈ የወጣት ህይወት የሚጠፋበት ህንፃዎች የሚወድሙበት ትምህርት ተቋማት ከሆነ ተዘግተዋል ዩኒቨርሲቲ ተዘግተዋል አንድ ሀገር ማለት ቀለል አርገን ስለየ ነው እና በጣም አስቸጋሪ ነው ስለዚህ ሌላው ደግሞ ከትምህርት ፖሊሲያችን ጋር ይገናኛል አንዱ ባለህልም የሚባለውን ፕሮግራም እንድጀምር የተነሳሳውበት የትምህርት ፖሊሲያችን እንግዲህ እኔም አልፌበታለሁ አለው በቅርብ ተማሪ ነበርኩ የመጀመሪያ ዲግሪ ስማር ከፍተኛ ውጤት ነው የነበረኝ ከኮሌጅ ማስተር ስማር እንዲሁም አራት ነጥብ ነው ያመጣሁት ኤና ኤፕላስ እንደ ማለት ነው ከወጣው በኋላ ግን አሁን እያንዳንዱን የወሰድኩትን ኮርስ እንኳን ማስታወስ አልችልም ምንድን ነው እኔ ላይ የጨመረው ነገር ያ ትምህርት አንድን ኮርስ አነባለሁ ሃንዳውት ይሰጠኛል ያን ብቤ እንደምንም ታግዬ ኤፕላስ አመጣለሁ ውጭ ላይ ሰወጣ ግን ከኤፕላስ የተለየ ቻሌንጅ ነው ያለው ኤፕላስ ግቢ ውስጥ ከፍ ያደረጋል ስትወጭ ሌላ የተለየ ችግር ነው ያለውና። የትምህርት ፖሊሲው አንድን ተማሪ በሆነ ሙያ ላይ ብቁ ያደርጋል አንድን ኮርስ አንብቦ ኤፕላስ እንዲያመጣ ያበረታታል ግን ከወጣ በኋላ በህይወቱ የሚገጥማቸውን ችግሮች እንዴት መፍታት እንዳለበት አያስተምርም አንድ ሰው እንዴት ሀብታ መሆን እንዳለበት እንዴት በቢዝነስ ስኬታማ መሆን እንዳለበት እንዴት ህልሙን ማግኘት እንዳለበት ትምህርታችን ውስጥ የለም የሚያዘጋጀው የትምህርት ሲስተሙ ተቋማት አሉ ለእነሱ ተቋማት እንዴት የሚቀጠር ሰው እና ነው እንደምታቂው ደግሞ ተቋማትን ብቁ አይደሉም ይንገዳገዳሉ። እነዚህ ተማሪዎች እንኳን ተመረቀ ወደ ተቋማት ሲገቡ ህልማቸውን እንዲያገኙ ወይ ፋይናንሻሊ ትልቅ ገንዘብ እንዲያገኙ የሚያደርግ አይደለም ስለዚህ ለአምስትና ለስድስት ሽብር የሚሰራ ወጣት ነው የሚሆነው የትምህርት ዘርፍ መረጣ ላይ የሚመርጡት ተወጥቼ የቱ ላይ ነው ስራ ማገኘው የሚለውን ነው እንጂ የእኔ ህልም ምንድን ነው ምን ብማር ይሻላል ብለው አይደለም እና እነዚህ ተያያዩ ችግሮች የተማሪው ላይ አመለካከት ለውጥ መምጣት እንዳለበት አሁን በዛ ደረጃ ፖሊሲ ለመቀየር አቅሙ የለኝም ለጊዜው በዛ ደረጃ ሲሆን እናስብበት ይሆናል ግን በአቅሜ ምን ማድረግ ይችላለሁ ማድረግ የምችለው ተማሪዎች ያለውን ትምህርት ይማሩ ችግር የለም ግን ከዛ ባለፈ ለምን እንደተፈጠሩ ምን እንደሚያስደስታቸው ህልማቸውን ይወቁ ያን ብቻ ማወቁ ብቻ አይደለም ህልሙን ማወቅ ብቻ ሳይሆን ህልሙን አቺብ ለማድረግ ህልሙ ማለት ዋት ማለት ነው ምን ይፈልጋሉ ነው ሀብታም መሆን ነው በትምህርት ከፍ ማለት ነው ሌላ ሊመርጡ ይችላሉ ና ያ ዋት ነው ከዋት በኋላ ደግሞ ሀዋል እንዴት አንድ ሰው ሀብታም ነው መሆን ካለ ወይም ገንዘብ ነው ምፈልግ ካለ ዋት ነው ገንዘብ ሀው ደግሞ ሰርቄ ነው በሙስና ነው ዘርፌ ነው ሰው ገድዬ ነው አገር ሽጬ ነው የተለያዩ ነገሮች ሊመጣለ ትችላል ከነዚህ የወጣ ወይስ ደግሞ በትክክለኛው መንገድ ነግጄ ነው ስለዚህ ሀው የሚለው ደግሞ ስርዓት ያለው ሀው እንዲሆን ሰው የሄድበት መንገድ የሚፈልገው ነገር ብቻ ሳይሆን ያን ነገር ለማግኘት የሚሄድበት መንገድም ጥሩ ፖዘቲቭ እንዲሆን የሚያደርግ ፕሮግራም ነው ባለህል እሺ ባለህል ምን ይሰራል በምን መልኩስ ደግሞ ተማሪዎችን ወይም ደግሞ የዚህን የውይይት መድረግ ተጠቃሚዎች ላይ ለውጥ አመጣለሁ ብሎ ነው የተነሳው በጣም ጥሩ እንግዲህ ከባክግራውንዱ ሊጀምርልሽ ቅድም ለምን መጀመር ፈለግኩ የሚለውን ነገር እና ለኪያ ነገር በአእምሮ የሲመላለስ ባለፈው አመት ነው ያሰብኩት ለመሞከርም ፈልጌ ነበረ መጀመሪያ ያደረግኩት ማስተምራቸውን ተማሪዎች ቢያንስ ክፍሉ ስለማገኝ ከማስተምረው ትምህርት በተጨማሪ ስለ ህይወት የተለያዩ ጥያቄዎችን እያነሳው ነቃ እንዲሉ ማለት ነገ ምን እንደሚመስል እንዲያስቡ ለማድረግ ሞከሩ ያ ነገር ከተማሪዎች ጥሩ ምላሽ መጣ ይሄ ነገር ጥሩ ነው ብያሰብኩና ለምን ለሁሉም ተማሪ ለምን አይዳረስም እሱ ብቻ አይደለም ከኤምባሲዎች ጋር ከተለያዩ የመንግስት ተቋማት ና ጋር እየተነጋገሩ ወጣቶችን አንዳንድ ትሬኒንጎች መስጠት ጀመርኩና ለምን እጀ ያሉ ተማሪዎች አሉ ዩኒቨርሲቲ ነው የምሰራው ስለዚህ የዩኒቨርሲቲ ተማሪዎችን በሙሉ ለምን አላዳረስም የሚል ሀሳብ መጣለኝ ፕሮፖዛል አዘጋጀው ፕሮፖዛል ሳዘጋጅ አላማዬ መጀመሪያ እንግዲህ ጠበብ አድርጌ መሞከሪያ ነገር መስራት አለብኝ እኔ ማስበው ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ከዛም ባለፈ ሀይ ስኩል እንዲሁም ደግሞ ወጣት የትም ያለ ሀገሪቱ ላይ ያለ ወጣት ማዳረስ ነው ስለዚህ በትንሹ ሊጀምረው እስኪ ብዬ ፕሮፖዛል ጽፌ ለአዲስ አበባ ዩኒቨርሲቲ አስገባው ባስገባው እንግዲህ በትንሽ ሳምንት ውስጥ ከሚመለከታቸው አካላት ጋር ተነጋገርኩና እንሞክረው ተባለ እንሞክረው ተብሎ እንግዲህ ባለፈው ታሳሶር ላይ በይፋ ተከፍቶ አንድ የመጀመሪያ ወር ዝግጅትም ተደርጓል በወራንዴ ነው ዝግጅቱ የሚደረገው እንግዲህ ፕሮግራሙ ይዘቱ መሰረታዊና አነቃቂ ስልጠናዎች ነው የሚለው ህልም ነው ተማሪዎች ባለ ህልም እንዲሆኑ ህልማቸውንም በፖዚቲቭ በሆነ እንዲያሳኩ የሚያደርግ ፕሮግራም ነውና በወራንድ አንድ ጊዜ ይካሄዳል ስለዚህ ምን ማድረግ እንችላለን አሁን አንዳንዴ ሌሊት አልጋሽ ላይ ተኝተች ለምሳሌ ውጭ ላይ ውሃ እየፈሰሰ ከሆነ ሁለት አማራጭ አለች ወይ ውሃውን ሂዶ መዝጋት አ ደግሞ መተኛት መተኛቱም ደስ ይላል ውሃው ደግሞ መዘጋት አለበት ስለዚህ የሆነ እየፈሰሰ ያለ እየመጣ ያለ ችግር ይታየኛል እንቅልፋችን ንቀን ተነስተን ሄደ መዝጋት ካልቻለን ቧንቧውን ውሃው ይፈሳል ችግሩ ይሰፋል ችግሩን በዛ ልክ ነው የሚሆነው እንዴት ነው የአመለካከት ለውጥ ተማሪዎች ላይ ሊያመጣ የሚችለው የተለያዩ ስልጠናዎች ይዘጋጃሉ በየወሩ ኦረዲ ፕሮፖዛሉ ላይ በየወሩ ምን ምን ስልጠና ይካተታል የሚለው ቀርቧል ሞሮፍ አንዳንዶቹ አነቃቂ ናቸው ስለ ህልም ስለ ስኬት ስለ ቼንጅ ፐርሰናል ቼንጅ ከጊዜ ጋር እንዴት ነው መሮጥ ያለብን ኢቲካል መሆን ያለብን እንዴት ነው ሪስፖንስብሊቲን እንዴት እንሸከማለን አደለም ለኛ ህይወት ከማማረር ወጥተን እንዴት ነው ለማህበረሰቡ ጥቅም የምናስገኘው እውነት በየቀን ውስጥ እሴት በማይጨምሩ ጉዳዮች ላይ ለምንድነው የምንጨቃጨቀው በጣም ሰርቲፋይድ ድሆች ነን ስለዚህ ያን ነገር እንዴት ነው መቀየር ያለብን የሚለው ስላሳሰበኝ እነዚህ ርዕሶች ተካተው ከዛም በተጨማሪ ደግሞ ትምህርትም ላይ ትኩረት ያደረጉ ለምሳሌ ኢንተርቪው እንዴት ነው ማድረግ ያለባቸው ለቅጥር ሲሄዱ ምን ማሟላት አለባቸው ይህንም ነገር ያካተተ እንግዲህ በወራንድ የሚካሄድ ፕሮግራም ነው ማለት ነው አሁን በሀገራችን ነባራዊ ሁኔታ ብዙ ስልጠናዎች ይደረጋሉ እንደዚሁም ደግሞ ፕሮፌሽናሎች ደግሞ ካምፓኒ ከፍተውም ደግሞ የማሰልጠን ስራ ይሰራሉ ነገር ግን ማህበረሰቡ አንድም ለስልጠና ያለው አመለካከት ዝቅ ያለ ነው ሁለቱም ደግሞ ያንን የሰሙትን ነገር ወይም ደግሞ ያገኙትን እውቀት ወደ ተግባር ወደ አመለካከት ለውጥ ለማምጣት እሱ ጋር ያህል ክፍተት ያለ ይመስለኛል ስለዚህ በዚህ ሁኔታ ላይ ባለህልም ይህ ችግር እንዳይጋፈጠው በምን መልኩ ነው ስልጠናውን ለመስጠት ወይም ደግሞ የውይይት መድረኩን ለማዘጋጀት ያሰባው እንዳልሹ ነው በእርግጥ ባልሹ ደረጃ ብዙ የስልጠና ማዕከላት የሉም ወይ የድርጅቶች ናቸው የራሳቸውን ሰራተኛ ያሰለጥናሉ ወይም ደግሞ ስፔሲፊካሊ ወጣቱን ብቻ የሚወስድ የስልጠና ማዕከል ብዙም አላየሁም እሱ አንድ ክፍተት ነው እኔ እንኳን እንደ ቢዝነስም አደለም ማየው እኔ የማየው ነገ ምፈልጋት ሀገር ማለት የራሳችን የሆነች ሀገር ማንም ይዘውረን ሳይሆን የራሳችን ኔና ኔ ጓደኞች ተስማምተን የምንኖርባትን ሀገር መፍጠር ነው ከቢዝነስም ባለፈ እና ስልጠናዎች አሉ ስራዎች ይሰራሉ ግን ምሰጩ ስልጠናና የሚሰራው ስራ ለችግሩ መፍትሄ ይሆናሉ ወይ ነው ትልቁ ነገር አንድ መኪና ሞተሩ ተበላሽቶ ጎማው አይፈታም ሞተሩ ነው መስተካከል ያለበት እንጂ ሞተሩ ተበላሽቶ ጎማውን ብትፈችና ብትቀይሪ አይሄድም ስለዚህ እየተደረጉ እየተሰሩ ያሉ ስራዎች ሪሊ ችግሩ የሚፈቱ ናቸው ወይ ነው እኔ አሁን አንድ የጠቀመኝ አብሬ ነው ሙለው ከተማሪዎች ጋር አያለሁ በስራ ሂደት ውስጥ እንገናኛለና በእድሜም ደግሞ ከብዙዎቹ ጋር ኩያለን ስለዚህ ከእኔ ጋር ማውራት ተራ ነው ለነሱ ቀላል ነው የሚሆነው ሌላን አካል ምጠሽ ብታስነግሪያቸው ያን አካል ከላይ እነሱን ከታች አድርገው ይስሉትና ግንኙነቱ ትንሽ አስቸጋሪ ሊሆን ይችላል ግን እኔና እነሱ መነጋገር በነግራቸኋል በቃ የሚጠቅመን ነገር እንስራ ነው ምላቸው በቃ እኔና እናንተ ያለ ነው ማንም የለብንም ግን እንነጋገርና እስኪ ጥሩ የሆነ ኤንቫይሮመንት ክሬት እናድረግ ምንፈልጋትን ሀገር እንፍጠራት ህብረተሰቡም ከኛ ይጠቀም ከተማሪው ምንድነው ነው ያለው ጥቅም እና በዛ ደረጃ ነው እንግዲህ ሲሰፋ ምናልባት ተቋም እንዲሆን ነው የምፈልገው ኢትዮጵያ ውስጥ ሞቲቬሽናል ሴንተር የለም ስለዚህ የዩዝ ሞቲቬሽን ሴንተር ሆኖ ተቋም እንዲሆን ከዛም በአፍሪካ እንዲሰፋ ያለን ሪሶርስ እንድንጠቀም ይህን አክቲቭ ጀኔሬሽን ጥቅም ላይ ብናው ለጥፋትም ለልማትም የሚውል ነው ወደ ጥፋቱ እያመዘን እንዳሄድ ወደ መልካም ነገሩ እንዲሄድ ሁሌም ኔጌቲቭ ነገሮች ይቀጥላሉ ምንም ነፃ የሆነ ኢንቫይሮንመንት አይኖርም የሰማሁት ምንድ ነው በዘመናት መካከል ስንዴ ያለ እንክርዳድ በቅሎ ያቀም ባና ሁሌም እንክርዳድ ይኖራል አሁን እንክርዳዱ ስንዴውም ሞር ዶሚኔት እንዳያረገው እንዳያበላሸው እየተጠነቀቅን መልካም ነገሩ እንዲጎላ ማድረግ ነው ምንችለው እና በዛ ወይ ብንሰራ በእርግጠኝነት የአመለካከት ለውጥ ይመጣል ሌላው አንድ ያስቀመጥኩት ቤንች ማርክ አለ ተማሪዎቹ ወደዚህ ፕሮግራም ለመግባት ሲያስቡ ይመዘግባሉ ስለዚህ እነዚህን ተማሪዎች ሲጀምሩና ሲጨርሱ ሜር አረጋቸዋለሁ ለዛም ነው በአንዴ አገሪቱ ላይ ማልሰራው ይንስራ እንደ ፓይለት ስተዲ መሞከሪያ መሰራት አለበት ስለዚህ አዲስ አበባ ዩኒቨርሲቲ ተማሪዎች ከሰለጠኑ በኋላ አንድ አመት እቆያለው ቢያንስ በየወሩ አንዴ ነው የሚካሄደው የተለያዩ ርዕሶች አሉ ርዕሶቹም የተመረጡት በምክንያት ነው ስለዚህ ይሄ ተማሪ መጀመሪያ ቀንና መጨረሻ ቀን ምን ልዩነት አለው ሚለውን ካየው በኋላ ዶክሜንት ሄዶኖ ለከፍተኛና ሳይንስ ትምህርት ሚኒስተር ነው የሚሄደው ከዛ በኋላ በሀገሪቱ ዩኒቨርሲቲዎች ላይ ቢተገበር እኔ ብቻ አይደለሁም ሌላውም ሰው ይህን ሀሳብ የሚደግፍ ሊመጣ ባይ ዲፎልት ጉዳይም እንደ ሰው ነኝ እንጂ የኔ ብቻ ጉዳይም አይደለም አገሪቱ እንኖርባት በጋራ ነው ፋብሪካ ቢቃጠል የኛ ነው መንገድ ቢዘጋ የኛ ነው ሁሉ ነገር ቢሆን የኛ የጋራችን ነውና ምንፈልገውን አይነት ኤንቫይሮንመንት እንዲፈጠር መስራት የሁላችንም ነውና በዛ ደረጃ እኔ ማድረግ የምችለው ለጊዜው ይህን ስለሆነ ቁጭ አልልማ ምን ላድርግ አሁን እያስተማርኩ ብቻ ሌሎቹን የግል ስራዎችን እየሰራው ትሬኒንጎችን እየሰጠው ለውጭ አካላት በገንዘብ ትልቅ ክፍያ የሚያስገኙ ስራዎችን እየሰራው መቀጠል ይቻላል ግን ዝም ዝም አልን ትልልቅ ሰዎችም ዝም አሉ እኛም ዝም አልን ተማሪውም ዝም አለ በዝም ዝም ተጋጨን ማለት ነው ስለዚህ የሆነ ሰው ሰብሮ ይህን ነገር ገብቶ መቀየር ያለበት ነገር ካለ መቀየር አለበት ነው ሀሳቡ ማድረግ የምችለው ነው እንግዲህ እያደረግ ቆያለው መልካም ስለሆነ አላማው እየሰፋ ሄዶ ተጽዕኖም ትልቅ እንደሚሆን ነው ማስበው በእርግጥ ይበል የሚያሰኝ ነው አሁን ደግሞ ወደ ተደራሽነቱ እንምጣ አሁን በአዲስ አበባ ዩኒቨርሲቲ ነው የጀመርከው ካለው ነባራዊ ሁኔታ አንጻር ደግሞ የተሻለ መረጋጋት አለ የሚባለበት ነው አዲስ አበባ ዩኒቨርሲቲ ግን በቀጣይ ደግሞ ቤት ምን ያህል ነው ዩኒቨርሲቲዎችን ተደራሽ ለማድረግ ያቀድከው በጣም ጥሩ የሆነ ነገር ሀሳብ ሲሆን ደስ ይላል ሀሳቡ ነው ብቻ ያን ሀሳብ ስታብላዩ ደስ ይላል ሲተገበር ነው ትልቁ ቻሌንጅ የሚመጣው እና ለምሳሌ ሰዎችን አማክር ያለው ማለት እኔ የኢትዮጵያ ዩኒቨርሲቲዎች ላይ ከኮርስ ባለፈ ከሀንዳውት በላይ ከኤፕላስ በላይ የሚያስብ ትውልድ ያስፈልገናል በቃ ምክንያት ያለው ለምንድ ነው የሚማረው በህይወቱ ማሳካት ይፈልጋል ሲባል የሚናገር ተማሪ ሊኖረን ይገባል በየተቋሙ ስኔሄድ የሚያገለግሉን ተማሪዎች እኛ ያስተምረን ያወጣናቸው ናቸው ናቸው ስለዚህ ችግር ካለባቸው እንኳን እኛንን ማለት ነው የችግሩ ምንጭ ወይም በችግሩ መፍታት በጊዜ እንችል ነበረ መንገድ ሲዘጋ ከኛ የወጡ ተማሪዎች ነው የዘጉት ፋብሪካ ሲቃጠል ከኛ የወጡ ናቸውና ኦፍ ኮርስ ከማህበረሰብ ብዙ ነገር ለምደው ይመጣሉ ግን ደግሞ ለ3ስትና ለአምስት አመት እኛ ተቋሙ ሲቆዩ ትልቅ ኃላፊነት ለኛ ቤተሰብ አስረክቦናል እነሱ ብቁ አርገን በዚህ በኩል ማስወጣት ጥሩ ነው የሚሆነው በሚል ነው ስለዚህ አገሪቱ ላይ እንዲሰራ ነው የምፈልገው ግን ሁሉ ላይ አንዴ መድረስ አይቻልም መሞከርና ውጤት ካልሆነ ነው ሌላም አማራጭ እንፈልጋለን ስለዚህ አዲስ አበባ ዩኒቨርሲቲ ይሁን አልኩ አዲስ አበባ ዩኒቨርሲቲ ስታስቢ ደግሞ በጣም ብዙ ተማሪ ነው ያለው ከዛም ውስጥ አንደር ግራጅዌት የቅድመ ምረቃ የሚባለው ላይ የሚከታተሉ ተማሪዎች ከዛም ውስጥ እስኪ የሆኑ ኮሌጆች ላይ እንውሰድና ና ምክንያቱም አዳራሾቹ 2300 ሰው ነው የሚያስተናግዱት በዛን ሞክረው እያደረግን ብዬ አሁን ላይ አንድ ኮሌጅ ላይ በተለይ ኮሌጅ ኦፍ ቢዝነስ ኤንድ ኢኮኖሚክስ ስኩል ኦፍ ኮሜርስንም አስበናል እዛ ላይ ነው ባለፈው ዝግጅት የተካሄደው አሁንም ጥር 19 ሁለተኛው ፕሮግራም ይኖራል እዛም ላይ ብዙ ተማሪዎች አቴንድ ያደረጋሉ 300 እና 400 ተማሪ አሁን ላይ ተደራሽ እየሆነ ያለው ለዚህ ያክል ነው ግን እንዲሁም በዚህ ሳምንት ከዩኒቨርሲቲው አንድ ጥያቄ መጥቶልኛልና ለምን በዩኒቨርሲቲ ደረጃ አናደርገውም? ከተባለ ዩኒቨርሲቲ ውስጥ ያለ ትልቅ አዳራሽ ተመርጦ ወይም አደባባይ ላይ ሆነን ሁሉን ተማሪ ያካተተ ፕሮግራም እንደሚሆንና ሰፖርትም እንደሚያደርጉኝ ቃል ገብተዋል ይሄ ግን ለዚህ አመት ነው በሚቀጥለው አመት በእርግጠኝነት የዚህን የጥናት ወይም የፓይለት ስተዲ አስገባለሁ ለሚመለከተው ሚኒስትር መስሪያ ቤት ከጸደቀ በኋላ ለእያንዳንድ ዩኒቨርሲቲ ይህ ነገር ደርሷቸው በየተርሙ እየሄድን የዩኒቨርሲቲ ተማሪዎች እየጠየቅን ነው እየሆነ ያለው ምን አይነት ተማሪ ነው መምሰል ያለብን ምን ያስፈልገናል የጎደለ ምንድን ነው እያልን እየተነጋገር እንግዲህ ሁሉም ዩኒቨርሲቲ ላይ እንዲሆን ከዛ ደግሞ አይተን ያንም አቅም ካገኘን ወደ ሀይ ስኩል መሄድ ምክንያቱም ገና በልጅነት ነው ሰው ቶሎ ሊቃና የሚችለው ለዚህ ከታች ብንሄድ ብያ አስባለሁ ለውጥ እንደሚመጣ እርግጠኛ ነኝ ምክንያቱም ስልጠናው የምንሰጠው ለሰው ልጆች ነው የሰው ልጅ ደግሞ ደስ የሚል ባህር ያለው አንድ ማሽን ከተመረተ ለተመረተለት አላማ ብቻ ነው የሚውለው የሰው ልጅ ግን እንደፈለገሽ እየቀያየርች መጠቀም ይቻላል ኔጌቲቭ ነገርም ማድረግ ይቻላል ፖዚቲቭ ማድረግ ይቻላል አሁን የመጣውም ውጤት በየዩኒቨርስቲው ያለው ረብሻ በየቦታው የምናየው መጥፎ ነገር የተሰራበት ነው አውቶማቲክ አይደለም በአንድ ቀን ዝም ብሎ የተነሳ አይደለም እና በሂደት በስራ የመጣ ነገር ነው ውጤት ደግሞ አውቶማቲክ ነው ማለት ሂደቱን ነው መቆጣጠር የሚቻለው አንድ ሰው መርዝ ከጠጣ እሞታለሁ አልሞት የሚለውን መቆጣጠር አይችልም ይሞታል መርዝ ለጣጥ የሚለው ግን መቆጣጠር ይችላል ስለዚህ ሂደቱን መቆጣጠር ይቻላል ውጤቱ አውቶማቲክ ነው ውጤት ነው ለከስ ካሁን በመጣንበት መንገድ መጠን ይሄ ሁሉ ነገር ከመጣ አይ ሁሉ ሜስ ከተፈጠረ ለምንድን ነው በዚሁ ሂደት ደን ፖዚቲቭ የሆነ ጀነሬሽን ማንፈጥረው እንደዛ ማድረግ እንችላለን እና እኔ እንኳን ሀሳቤ አደለም ዩኒቨርሲቲ አደለም ወጣቶች ላይ አፍሪካም ላይ ኤክስፓንድ ማድረግ ነው እናሳዝናለን እኮ አፍሪካውያን ከማን ጋ ነው እየተወዳደርን ያለ ነው እውነት አንድ ዩኒቨርሲቲ ደሽ ብጠይቂው ከማን ነው እየተወዳደረ ያለ አሜሪካ ካለ ከአንድ ዩኒቨርሲቲ ተማሪ ጋ ነው እንግሊዝ ሀገር ካለ ከአንድ ዩኒቨርሲቲ ተማሪ ጋ ነው እነሱ የት እየሄዱ ነው እኛ ኮርስ በስ ያልሆነ ነገር ውስጥ ገብተን ስንፈጥር እነሱ እየተኮሱ ነው በሚሊተሪ በቴክኖሎጂ በጣም ጥለውን እየሄዱ ነው ራሳችን ከማን ጋር ነው አብርሃም ከማን ነው ራሱ የሚያወዳድረው ማለት አንዳንድ ሰፋ ማለትም ያስፈልጋል በጣም እየተለወጠ ነው ነገሮቹ ጂኔ ሲሆኑ ሰዎች እየመጡ ነው እና የውድድር ስኮፓችን ራሱ ብናሰፋው ደስ ይለኛል እኔ ከሌላ ብሄር ተወላጅ ጋር አለ መወዳደር ያለብኝ እኔ አለም ላይ ካለ ቶፕ ተማሪ ጋር ብወዳደር የተሻለ ነገር ይመጣል አንድ ምላቸው ነገር አለ ለተማሪዎች ማለት ብትማሩ ብትመራመሩ ጥሩ ሰው ብትሆኑ ለብሔራችሁም እንደዛ ስትሆኑ ነው የምጠቅሙት ማለት አንድ ተማሪ ለብሔሩ ጥሩ ፖሊሲ ቢያመጣ የጤና ፖሊሲ የትምህርት ፖሊሲ ቢያመጣ በጣም ይጠቅመዋል ምንም ችግር የለም ሰዎችን የመጉጃ ነገር ሲያስብ ነው ችግር የሚሆነው ስለዚህ ማወቅ መመራመር ጥሩ ፖዚቲቭ አቲቲዩድ መገንባት ህልምን ማወቅ ምታያቸው የተፈጠሩ ግኝቶች በሙሉ ህልማቸውን ያወቁ የሰሩት ነው መብራት ተፈጥሯል አውሮፕላን ተሰርቷል እነዚህ በጣም ትልልቅ የሚባሉ ኢኖቬሽንስ ማለት ነው እኛ ስለምነው አንድ አስተዋጽኦ ማይኖረ እንደዛ ይህን ሁሉ ሰው ያመረተውን ነገር እየተጠቀምን ከዚህ ብርጭቆ ጀምሮ የእኛስ አስተዋጽኦ ምንድነው መሆን ያለበት ሚለው ማድረግ አለብን እና በዛ ወይ እንግዲህ ተደራሽ ይሆናል አፍሪካ ከዛም አለም ላይ ኮምፒተንት ሆነን ሞቲቬሽናል ሴንተር አእምሮውን በመቀየር ብቻ የሰው ልጅ ጥሩ አለም መፍጠር ይቻላል ለምን አለም ዓለም እንደዚህ የሆነችው ማለት ነው የጎደለን ሪሶርስ ነው ለጦርነት የሚውለውን ሪሶርስ እኮ ብንጠቀመ በልተናን ጨርሰው ስለዚህ ለምንድን ነው እንደዚህ ምን ነው እና ዓለም ራሱ ለሰው ልጆች ምቹ መኖሪያ መሆን ትችላለች እንደዚህ አይነት ስራዎችን ከሰራ ሺህ አይኖርም ስለዚህ የሆነ ነገር ሰርተን ማለፍ ነው የግድ ነው እሺ ወደ መጨረሻ ጥያቄ ልሂድ አሁን አሁን በዩኒቨርሲቲዎች ለሚታዩ ባንድም በሌላም ነካክተዋል ግን ለሚታዩ ችግሮች እንደ መፍትሄ የምጠቁመው ነገር ምንድን ነው ከማን ምን ይጠበቃል አሁን ለምሳሌ አንተ አንድ ነገር ይዘህ ምታህል ተማሪዎች ባለ ህልም ቢሆኑ ኖሮ ባለ ረአይ ቢሆኑ ኖሮ ይሁን ከመሞታቸው በፊት አሳክተውት ማለፍ የሚፈልጉ ነገር ቢኖር ኖሮ እንዲ ያለ ጥል ውስጥ ግጭት ውስጥ አይገቡም ነበር እና ከእያንዳንዱ ከመምህራኑ ማህበረሰብ ሊሆን ይችላል ከአስተዳደሩ ማህበረሰብ ሊሆን ይችላል ከተማሪዎች ብረት ሊሆን ይችላል ከባጠቃላይ ከማን ምን ይጠበቃል የሚለውን ነገርና እንጨርስ በጣም ጥሩ እንግዲህ ቀደም እንደነገርኩሽ የተፈጠሩ ችግሮች ምክንያታቸው ምንድነው ሲባል ምን አልባተኛ በሚዲያ የምንከታተለው የመጨረሻው ምክንያት ሊሆን ይችላል ስሩን ግን ምንጩን እንግዲህ ሌሎች ቢናገሩ ደስ ይለኛል ለምን ነው የተፈጠረው ይህን ከሚያደርጉ ተማሪዎች ጀርባ ምን አለ እውነት ለምንድን እንደዚህ የሚሆኑት የሚለውን ምክንያት በደንብ ይጠና እኛ አንድ ኢቨንት እናያለን በዛ ምክንያት ሲነሱ እናያለን ተማሪዎች ያን ነው የምናየው ግን ከጀርባ ምን አለ የሚለውን ትክክለኛውን ችግር ፈልገው መፍታት መልካም ነው ግን የማን ነው ሀላፊነቱ ለምንድነው ምን አገባኝ የምንለው አንድ የዩኒቨርሲቲ ፕሬዚደንት ምን መስራት አለበት ከሱ ስርስ ያሉ ያስተዳደር ሰራተኞች ምን መስራት አለበት መምህራን ተማሪዎች ወደ ስንወጣ ደግሞ ወላጆች ምን መስራት አለበት አንድን ህፃን በምን ወይ ነው እያሳደጉ ያሉ ወላጆች ስለ ሀገር ያለው ስሜት መልካም ስለማድረግ ብቻ ፖዚቲቭ ነገር መልካም ስለመስራት ያለው አመለካከት አንድ ሰው ምንድን ነው ሌላውን ለመጥላት የሚያወጣውን ኤነርጂ እኮ ለመውደድ ቢጠቀመው ወይም ደግሞ ሌላ ነገር ለመስራት ቢጠቀመው ትልቅ ኤነርጂ ነው ለመጥላት የምንጠቀመው እንደዛ ቢሆን ድርሻው የሁላችንም ነው እንግዲህ እኔ ሰላም መተኛ ስለምፈልግ ነው የምሰራው እኔ ባደርግም ባላደርግም ችግሩ ሊፈጠር ይችላል አትሊስት አድርጌ ግን ከሆነ አይቆጨኝም በዚህ እድሜ ማድረግ የምችለውን አድርጌ ከቻልኩ እኔ የማደርገውን እያዩ ሰዎችም ተነሳስተው መልካም ነገር ቢያደርጉ ጥሩ አገር ጥሩ ነው የምንኖርበት ሰላም ሳይኖርም ሁላችን ምኩል ነው የምንጎዳው ጥሩ ብናድግ ብንበለጽግ ደግሞ እኩል ነው ተጠቀመው ይገርመኛል አንዳንዴ አንድ ምን ይዘን ነው እንደዚህ ምን ነው ሰኔ ላይ ዝናብ ቢቀርኮ በታሳስ እኮ 10 ሚሊዮን እና ከዛ በላይ የሚራብበት ሀገር ላይ ያለ እጃችን ላይ ምን ይዘን ነው ሚሊታሪ የሆነ ሀገር እንደው አይጣልና መጥቶ ሊወራራችሁ ይላል ምን ይዘን ነው እንደዚህ ምን ነው እርስ በርስ ምን ነው ራሳችን ስትሮንግ አድርገን ላይ ኮምፒቲት መናረግና ሁሉም ሰው ያገባኛል ቢል ባለ መልካም ነገር ላይ ኢንቨስት ቢያደረግ የትምህርት ተቋም ቢገነባ የትሬኒንግ ማዕከላትን ቢያቋቁም ፖዚቲቭ የሆነ ነገር ቢያደርግ ሌላ የአልኮል የምና እንደዚህ ነገሮች ላይ ኢንቨስት ከሚያደርግ እንደዚህ ቢያደርግ መንግስትም ትልቁን ጀኔሬሽን ወጣቱ ነው እያስቸገረውም ያለ እሱ ነው ስለዚህ ወጣቱን በደም መያዝ ቢችል የሚፈልገው ምንድን ነው ብዙ ነገር አለው የፖሊሲ የስራጥነት ምናምን ጉዳይ አለ ግን እሱን በደም ሃንድል ያደረግ መንግስትም ምላሽ ቢሰጥ የሆነ ነገር ከማስቆም ይልቅ ለምን ተፈጠረ ብሎ ችግሩን ለመፍታት ቢሞክር ዩኒቨርሲቲዎች ዩኒቨርሲቲ ቢሆኑ ፖለቲካ ምን ያደረጋል ዩኒቨርሲቲ ውስጥ አንዳንዴ ማይነኩ ተቋማት መኖር አለባቸው የትምህርት ተቋም የጤና ተቋማት የህግና ፍትህ ተቋማት እነዚህ ተቋማት ኦፍኮርስ በሚያሸንፈው ፓርቲ ፖሊሲ ተጽዕኖ ውስጥ ይወድቃሉ ግን የየቀን ስራቸው ግን ያን ያክል እንደዚህ ፖለቲሳይዝ መሆን የለበትም የትምህርት ተቋም እንዴት ፖለቲካ አፌክት ያደረገዋል እንዴት ነው በነገራችን ላይ አንድ ይህን ያክል ተጽዕኖ የሚያሳድር ሰው ካለ አንድ የዩኒቨርሲቲ ተማሪ እውነት ከዛ ሰው አይሻልም ነገ ብዬ እጠይቃለሁ ና ማን ነው እየመራው ያለው አንዳንዴ የሆነ ነቃ ያለን ሰው ሌላ ደከም ያለ ሰው ሲመራው ታያለሽ እና እኔ አቅም ብቃት እኳለኝ ከዛ ሰው የተሻለ አልሆንም እንዴ ዩኒቨርሲቲ ያለውት ነገ መረቃለሁ ትልቅ ነገር ሰራለሁ ከሱ ከመጣበት ህይወት ይልቅ እኔ የተሻለ እድላለኝ ሶ ከእኔ የተሻለ ሰው ነው ሊመራ የሚገባ እንጂ በቃ ማን እየመራኝ እንዳለ ቼክ ማድረግ አለብኝ የፖለቲካ አካባቢ ያሉ ሰዎችም ሀላፊነት ቢወስዱ በፖለቲካም እንደዚህ ምንጣለው አገር ሲኖር ነው ሁሉም ነገር ካልኖረ ሁሉም ይቀራል ና የሚቀር ደግሞ የለ ምን ሁላችንም ነን ምንድንም ሁላችንም ነና ፖዘቲቭ ብንሆን እንደነገርኩሽ ነው ኢንተርናሽናል ተቋማትም ካሉ እነሱም ደግሞ ኢትዮጵያ ውስጥ ለመስራት እስከገቡ ድረስ መልካም ነገር ለመስራት ቢጥሩ ሚዲያዎች ሚዲያዎች ምንድን ነው ያሉት ከጧት እስከ ማታ እውነት የወጣቱን አመለካከት የሚገነባ ነገር እያስተላለፉ ነው ወይ አንድ ፕሮግራም እንኳን አንድ የይዘት ፕሮግራም እንኳን አላቸው ወይ ሚዲያውም የራሱ ድርሻ ሊኖረው ይገባል እንግዲህ በየዘርፉ ያልጠቀስኳቸውም ሰዎች አሉ ሁሉም ብቻ ያገባኛል እኔ ምንድን ነው ድርሻ ምን ላደርግ የሚለውን ማወቅና እንደዛ ስንሆን ለውጥ ይመጣል በእርግጠኝነት ይሄ መጥፎ ነገር በሂደት እንደመጣ ሁሉ ጥሩ ነገርም በሂደት ይመጣል ብዬ አምናለ ኦፕቲሚስት ነኝ ማለት ነገ የተሻለ ይሆናል ብዬ ነው ማስበው እንደዛም ቢሆን ነው የሚሻለን ምንም ጥቅም የለውም ሌላው እንግዲህ ይሄ ነው እሺ በጣም አመሰግናለሁ በጣም አመሰግናለሁ በአዲስ አበባ ዩኒቨርሲቲ በቢዝነስ ና ኢኮኖሚክስ ኮሌጅ በመምህርነት የሚያገለግለውን እንዲሁም ደግሞ በተማሪዎች የባህሪ ለውጥ ላይ የሚሰራ ባለህልም የተሰኘ የውይይት መድረግ ካዘጋጀው አብርሃም እንዳለው ጋር ላችሁ ዝግጅት ይህንን ይመስል ነበር ስለተከታተላችሁን እናመሰግናለን